في زمن الصبا والكرد نوبك وابكها يا مذنب. لم ينسه الملكان حين نسيته بل أثبتاه وأنت لاه تلعب. لم ينسه. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. قد أفلح المؤمنون الذين هم في صلاتهم خاشعون، والذين هم عن اللغو معرضون، والذين هم للزكاة فاعلون، فإنهم غير ملومين، فمن ابتغى وأولئك هم العادون، والذين هم لأماناتهم وعهدهم راعون، والذين هم على صلواتهم يحافظون، أولئك هم الوارثون الذين يرثون الفردوس هم فيها خالدون. ودي تملكاتو تاتشن إيه انديت اندلوات اميلو بروغرامات شونو ساري راسن مارك راسن مغرات وين بانجلزن يوقعن قوى سلف ديسيبلين سلمي بالو نگر انو ويايالن انو ورالن بزاريو بروغرامات شن ከወንድም ሙከረም ጋር በዚህ ጉዳይ ላይ በስፋት እናወራለን። ፕሮግራማችንን እንድትከታተሉ እየጋበዝን ወደ ወንድም ሙከረም ያው ከዚህ በፊት እንዴት እንለወጥ በሚለው ፕሮግራማችን ላይ እንደምታቀው የተለያዩ ርዕሶችን አንስተናውርተናል። የተለያዩ አጋጣሚዎች የተለያዩ ምሳሌዎችን ያነሳን ከለውጥ አንጻር እንዴት ይቃኛሉ የሚሉ ነገሮችን ብዙ ቃኝታናቸዋል። መነሳሳት፣ ቁርጠኝነት፣ ለራስ የምንሰጠው ግምት እንዲህ ያለን የተለያዩ ነገሮችን ለመዳሰስ ሞከረናል። በዛሬው ፕሮግራማችን የምናየው ያው ሰልፍ ዲሲፕሊን ነው። ሰልፍ ዲሲፕሊን ራስን ማረቅ መግራት የተገራ ማንነት መኖር ሚሉ ነገሮች ላይ ነው። እነዚህ ነገሮች እንዴት ታያቸዋለህ? ትርጓሚያቸው እንዴት ይታያል? بسم الله الرحمن الرحيم الحمد لله نستعين ونستغفر ونعوذ بالله من شرور انفسنا ومن سيئات اعمالنا من يهدي الله فلا مضل له ومن يضلل فلا هادي له واشهد ان لا اله الا الله واشهد ان محمدا عبد الله ورسوله وبعد ايه سلف ديسيبلين وين بعمالنيا وراسن مانرق سنه سرعات تبلو يجلص على عند عند غزي راسن بكتات سبعوي ماننت ستراكشر دمارق يتموال لا سو مهون مالت من لو يشوف بمسرته يجيك بتاع مسرته اجندا بتلي كيف نرتقي كميلو يا يزي يا سلسله يزي سيريس بروغرام عندو اكل كمونو اكوايا ብዙ ሚዛቾ ነጥቦች አሉ። በእውነት ግን እንደዚሁ ባጭሩ ይህ ነው ተብሎ የተቀመጠ ዴፊኒሽን የለም ወይንም የሚገለጥባቸው ዝርዝር ነገሮች አሉ። ግን በተለያየ አግባብ የተለያየ ትርጓሜዎች ይሰጡታል። ግን ባጭሩ ሰልፍ ዲሲፕሊን ወይንም ራስን ማረቅ፣ ራስን መክታት፣ ራስን መሆን ወይንም ሰልፍ ዲሲፕሊን የምንለው ነገር ምናልባት አንድ ሰው በራሱ ላይ ያለው ኮንትሮል ወይም በእንግሊዘኛው ካው አላማ አለ ፍልፍል ትልቅ ቪዥን አለ ትልቅ ሀደፍ አለ ጎል አለ ለዛ ስትል ስሜትና አመለካከትህን ሻርፕ ማድረግ ለዛ ነገር ትኩረት ሰጥተህ ኤነርጂህን አቅምህን ጉልበትህን ሁሉ ነገርህን ለዛ አቀናጅተህ የምትሄድበት አግባብ ምናልባትም እንደ ዲሲፕሊን ስንል ብዙ ጊዜ ማህበረሰባዊ ባህሎች አሉ ወይንም እንደ ማህበረሰብ ሁሉም ባህል እሴቶች አሉት ይሄ ቫልዩስ እንላቸው ወይንም ደግሞ ኖርምስ የሚባሉ አሉ። ይሄ የማይታዩ ህጎች ስንል ይሄ ኖርማት ኖርምስ እንላቸው ማለት ነው። ዱስ ኤንድ ዶንትስ ይሏቸዋል በእንግሊዘኛው። እንደ ባህል አንድ ነገር የምታደርገውና የማታደርገው ከልጅነትም ከቤተሰባችን እንዲሁም ከማህበረሰብ እየተማማችን የምትቀናቸው ነገሮች አሉ። አንዱ ለምሳሌ አሁን እናለዋት በግልጽ ቋንቋ መንገድ ላይ አንድ ሰው ከመሬት ተነስቶ ራቁት ሊሄድ ይችላል አይችልም። የማይደባቸው ምክንያቶች ምናልባት እንደ የቃኑን የምንለው ሩልስ ኤንድ ሬጉሌሽን በመፍራት ሳይሆን እታች ጀምሮ ሰው ያደገበት ማህበረሰባዊ ኖርሞች አሉ። ይሄ ህግጋት የማይታዩ ህግጋት እንደ ህብረተሰብ እየተማርካቸው ምትመጣል እነሱን በመፍራት ሰዎች ያን ያደርጉ ግልጽ ነው። ስለዚህ ዲስፕሊን የምንለው በጣም ሰፊ አጀንዳ ነው። ምናልባትም ከብዙ ጉዳዮች ጋር ያይዘልና ያው የምንችለው ለውጤታማነት ምድር ላይ እኛ ቀደም ሲል በሰራናቸው ፕሮግራሞች ውስጥ ያነሳነው መሰረታዊ ጭብጥ አለ። ان الله لا يغير ما بقوم حتى يغيروا ما بانفسهم ያለን በጭብጥ አለና የሰዎች ራሳቸው ላይ ያላቸው ሰልፍ ማስተር ቀልባቸውን አመለካከታቸውን ይሄ ተውት የምትለው ስለ ወልድ ስለ ዓለም ያላቸው አመለካከት ስለ ህይወት እስልምናን ራሱ እንደ ሙስሊም ስታስበው ወይም እንደ ሂማኒቲ እንደ ስብእና ስታስበው እንዴት
እኛን ፈጣሪ ከፈጠረበት ዓላማና ግብ አቋያ ይሄ ተገቢ የሚባለው ፍጥረት ሆነ የሚመረው ምድር ላይ ለታዩ አግባቦች ላይ እና ቁርአኖችም ላይ ስለ ሰልፍ ዲሲፕሊን አስመልክቶ የተነሱ ጭብጦች አሉ። ምናልባት ያንተ ሐሳብ እንጨምርበት ነው ስለተባለ እዚህ ራስን ማድረግ ወይም ሰልፍ ዲሲፕሊን የምንለው ነገር ላይ መጀመሪያ ስገባ የጀመርኳቸው ቁርአን አያዎች ነበሩ። በእርግጥም ተሳካላቸው። ይሄ የስኬትን እርግጠኝነት ካጸደቀ በኋላ የተለያዩ ባህሪያቶችን ገልጿል። መገለጫዎች አዎ፣ የተገለጹበት ባህሪያቶች አሉ። በጣም ኹሹዕ በተሞላበት ሁኔታ ሰላቶቻቸውን የሚሰግዱ ሰልፍዲሲፕሊን የሆኑ ሰዎች መገለጫዎቻቸው እንዳለ ባህሪ አላቸው ይላልና ራሳቸውን በጣም ካልባሌ ነገር ያራቁ ሰዎች ማይገባቸው ቦታ ላይ የማይገኙ ተግባራቶቻቸውን ዘካን በአግባቡ የሚከፍሉ ሰላትን በአግባቡ የሚሰግዱ ወቅቱን ተጠብቀው ስርዓቱን ሁሉ ተጠብቀው የሚሰግዱ ይልና መጨረሻ ላይ እነዚህ ሰዎች ሁሉ ስኬት መጨረሻው ደግሞ ምን እንደሆነ ወራሾች እንደሆኑ ጀነት ፍርዶስ የነሱ እንደሆነች ይናገራልና ይሄንን መገለጫ ባህሪ ተጀመረ ያነሳውበት ምክንያት እነዚህ መገለጫ ባህሪያቶች ራሳቸው የሚያሳዩት ነገር ስላለ ነውና ሰልፍ ዲሲፕሊን ስንል ብዙ ጊዜ አንድ ነገር አለ። ዲሲፕሊን ሲባል ሰው የሆነ ነጥሎ ከባህሪ ጋር ብቻ የማይያዝ ሁኔታ አለ። ይሄ ለምሳሌ አንድ ሰው ከሰው ጋር በሚኖረው ግንኙነት ላይ ሲያወራ ፖላይት ሊሆን ይችላል ወይም ደግሞ መልካም በሆነ መልኩ ካንተ ጋር ጥሩ ውሎ ሊኖረው ይችላል። ነገሮች ላይ ያለው ነገር በጣም መልካም ሊመስል ዲሲፕሊን ሰልፍ ዲሲፕሊን ስንል ጠቅለል ያለህና ህይወትን በሙሉ ያካተተ ነገር ማለት ነው። ማንነት የሰው ልጅ አስተሳሰብ አለው መጀመሪያ አስተሳሰብ አለው ስሜት አለው በሁለቱ ነገሮች መካከል የሚካሄድ ነገር ነው። አንድን ተግባር ልትሰራ ፈልጋለህ ጦርነት እንደ ገዝዋል እና ብቻ ነገር ይመስለኛል። ይሄ የሰው ልጅ ብዙ ጊዜ በህይወት ውስጥ እንደምናየው ስሜቷ ፍላጎቱ ሻዋው አሸንፎት አቅሉን አውት ማኖቨር አድርጎት አቅሌ ማስተንተኑን ተቆጣጥሮት በስሜቱ የሚነዳል ስለሆነ ከካብ የምናያቸው አፍቃፍ ከዚህ ጋር አንተ እንዳልከው አንድ ሰው የሆነን ተግባር ሊሰራ ሲል የሚሰራው ተግባር ላይ ስሜቱ ተጽኖ አለ። የተግባሩ ምንነት ትክክለኛነት ደግሞ ያጸደቀለት አስተሳሰቡ አለ። እና ራስ የተገራ ማንነት የሚባለው ምንድነው? አንድ ነገር ለመስራት ይያልክ ሂደት ላይ ባለህበት ሁኔታ ላይ ስሜትህ ከዛ ተግባር አንጻር ተቃርኖ ውስጥ እንኳን ቢኖር አስተሳሰብህ ግን የዛን ነገር ምንነት ትክክል መሆኑንና መስራት እንዳለበት ካጸደቀ አስተሳሰብህ ገቨርን አድርጎ መርቶ ነገራቶችን ሁሉ መፈጸም ማለት ነው። ሰልፍ ዲሲፕሊን የትኛውም ህይወት ተግባራቶች ላይ አንድ ሰው ጣዋት መነሳት ይኖርበታል። ለፈጅር ሰላት ለሰራው በጊዜ ተነስተው ወደ ስራው መሰማራት ይጠበቅበታል። መነሳቱ ትክክለኛ ነገር እንደሆነ አስተሳሰቡ ያቃል ይጸድቃል ይጸደቀ ጉዳይ ነው። ኤክሰለንት። ስሜቱ ግን ያንን ተግባር ከማድረግ ጋር ስሜቱ ግን ተቃርኖ ውስጥ ነው ያለው። ፍሪክሽን አለ ይሄ። አዎ፣ በስሜቱና በዛ ተግባር መካከል ግፊት አለ፣ አለመጣጣም አለ። በዛ ኔጌቲቭ የሆነ ወይም ደግሞ አሉታዊ በሆነ ስሜት ውስጥ ሆኖ የስሜት ሁኔታ ውስጥ ሆኖ መሰራት ያለበትን ተግባር ግን መስራት ይሄ በተለያዩ የሥራ ሂደቶች የህይወት ክንውኖች ላይ የሚገለጽ ነገር ነው። ጠዋት መነሳት አልኩ፣ ለሰላት በጊዜ መዘጋጀት፣ ስፖርት የሚሰሩ ሰዎች ወደ ጂም መሄድ፣ ሱቃቸውን በጠዋት መክፈት ያለባቸው ሰዎች አው ሱቃቸውን መክፈት። ይሄ ውጪ ያለው ህግ ለምሳሌ ስራህን 2 ሰዓት ካልገባ የሆነ ህግ አለ፣ ውጫዊ የሆነ ህግ፣ ቀጣት ሊሆን ይችላል፣ የደሞዝ ከስራ ለጊዜ መታገድ መሳሰሉት። አዎ፣ ከስራ መባረር ሊሆን ይችላል። እነዚህ ነገሮች ውጫዊ ነገሮች ናቸው፣ ውጫዊ ህግጋቶች ናቸው። ዲሲፕሊን የምንለው ውስጥህ ያለው ቫልዩ፣ የራስህ እሴት ፕሪንሲፕልህ፣ የራስህ ማንነት መርቶ አስተሳሰብህ አጽድቆልህ ከስሜትህ ጋር እንኳን ተቃርኖ ውስጥ ብትኖር ተግባሩን ግን መፈጸም የትኛውንም ተግባር እንደ ሰልፍ ዲሲፕሊን ሊገለጽ ታይ ይችላል። ይሄ ትልቅ ዲስኮርስ ይመስለኛል በሁለቱ መካከል ያለው። ምናልባት የዓለምን ሲቪሊዜሽን በሁለቱ ውስጥ ማየት የምትችልበት አለ። ይሄ የሰው ኢንተሌክቹዋል እና ይሄ ሳይኮሶሻል ኢሞሽናል እና ስትረስ የምትለው
ለነገሮች ስሜትህ የሚኖረው ሪአክሽን በጥሩም በመጥፎም በመልካም ጎን በአይምሮ ይሄ ቶት ኢንጂኑ ልክ እንደ ማሽን ነው አይደል አይምሮአችን ጥሩን ከመጥፎ ለይቶ ተገቢው ሆኖ ውሳኔ እንድትወስን ዳይሬክሽን እንድታይና የሚኖርህን ፐርስፔክቲቭ አክሽን እንድትወስዳቸውን እርምጃዎች በትክክል መትሮልህ ሚዛን አውጥቶልህ ምን አስቀምጣቸው ወይ ተሰጣቸው ወይ ነው የትኛው የተሻለ ነው የትኛው ነው ልጅ ማውሰድ አለብኝ የሚለውን ነገር እንድትወስን የሚያስችለው ትልቁ ማሽን አይምሯችን ነው እንዳልከው ግን ይሄ ትልቅ غزዋ አለ ይሄ ትልቅ ጦርነት በሁለቱ ማከለ ያለው ፕሮብሌም በተለይ ወጣቱ አካባቢ አሁን ባለንበት ምን ብዙ ቻሌንጆች እየገጠሙ ማለት እንደምታውቁ ቻቪየር ስልጣን በከፍተኛው ታየተሰራጨ ነው በአመድ አሚን በምስራቅ አፍሪካ ውስጥ በጣም ትልቁ የሚባለው ቻሌንጅ አፓርት ፍሮም ካንትን ውጪ ይሄ ረሃብ ድርቁ የተለያዩ የሰባዊ ምናምን ጋር ተያይዞ የሚነሱ ጭብጦች አሉ። የት ግን እንደ HIV AIDS እንደ በሽታ ስታነሳ ስሜቱ ነው ወጣቱ በቃ ማስተንተን አቆሞ ይሄ ስሜትና ፍላጎት ጊዜያዊ ነገሮችን በማሟላት እሱም ይሄ pursuit of happiness በለው ቆታን ቆት ይሆነ ደስታን በመፈለግ ጊዜያዊ ነገሮች ላይ ሰውዛው ውስጥ እየጠፋ ያለበት ነገር አለና ቆም ብለን ማሰብ ያለብን ይመስለኛል። ይሄ ሁለቱን ይሄ ወሰጥይ ማድረግ ይሄ ባላንስ ማድረግ አይምሮ የሚፈልገውን ነገር ፊድ ማድረግ at same time ደግሞ የሰው ልጅ ሲፈጠር ብዙ ጊዜ በተለያየ ነው አንስተናልና ይሄ ኢንተሌክቹዋል ኒዱን እንዲያሟላ at same time ደግሞ ሰው ከመሆነ ጋር ተያይዞ የሚነጥ የሚነጥ ተሳባዊ እንትኑን ማለት ነው ክፍተቱን ማሟላት ሰዋዊ የሆኑ ስሜቶች ፍላጎቶች አሉ። እስልምና ለምሳሌ ይሄ ዘዋጅን ሲፈቅድ ሰዎች ስሜትና ፍላጎት እንዳላቸው ስለሚታወቅ እንጭምር ነውና ወደ ለህ ሌላ ስሜት እንዳይሄዱ ህብረተሰብ እንደ ህብረተሰብ ይሄ ኮራፕት እንዳያደርግ እናልባት አንዳንድ ምዕራብ አውሮፓ ሀገሮች ወይም ሰሜን አሜሪካ አካባቢ ማየት ብትችል የሆነ ኮራፕት ያደረገ ሶፍትዌር አለ አይደል ኮምፒውተር ላይ የሆነ ፕሮግራም ስትችል አንዳንድ ይበላሽና ሲስተሙ ብቻ ይቀራል ግን የሆነ ነገር ልስራበት ካልክ ይከብዳልና እንደዛ ዲኮምፖዝ የሚሆነበት የሚበላሽ ማህበረሰብ በጣም ጌይሁድ የሚስፋፋበት ሌዝቢያኒዝም ይሄ ሴትና ለሴት ወንድ ለወንድ ጋብቻ የምትለው በጣም ፍጹም የሆነ የግለሰባዊነት ነው ስሜት የነዳቸው የሚፈጥራቸው ነገሮች ናቸው ማለት ነው ኤግዛክትሊ አዎ እዚህ ላይ አንድ የሚታየኝ ነገር ብዙ ጊዜ አሁን ስናወራ በስሜትና በአስተሳሰብ መካከል ባሉ ትግሎች አስተሳሰብህን ማንነትን እንዲመራ መፍቀድ ይያልነ ነው ሁሌ ሰልፍ ዲሲፕሊንን ሳወራ ስለ ነጻነት አወራለሁ የሰው ልጅ ነጻነት አለው ፍሪ ዊል የሚባለው ነገር አለው ይሄ ነጻነቱ አንድን ተግባር መፈጸም ሲኖርበት ይሄን ነጻነቱን ይጠቀማል የሰው ልጅ ያንን ተግባር የመፈጸም ሙሉ ነጻነት እንዳለው መጀመሪያ ማመን አለበት ከዛ በኋላ ስሜቱን እንዲመራው ማድረግ አለበት አስተሳሰቡ ግን አሁን ስሜትን ተቃርኖ ስንል እንደምናቀው እስላም ስሜትን ሚገድብ ሚቆርጥ የሆነ ዲን አይደለም እስላም ስሜትን አቅጣጫ ነው የሚያስይዝ የሆነ አይዲዮሎጂ ከሰዋ ከይሄ እስልምና መገለጫዎች አሉ ተብሎ ከሚነሱት አንስመራው ሁሉላት መጣ ይሄ ኢንሳንያ ምን ነው ሰዋዊነት አለ አይዲዮሎጂ አለ ኤክስተርናል ያለ የሆነ እንዴት አርገል ለግለጸለ ከመላህ الذي فطر الناس عليها لنا الله سبحانه وتعالى ማለት ዲኑ الله سبحانه وتعالى ያላህ ፍጥራ ነው ተፈጥሯዊ ነው ሰዎችን ይፈጥራል ተፈጥሯዊ ነው ኤግዛክትሊ ያ ራስ ኑሩህ ማንነትን በትክክል ከተገነዘብከው እና በትክክል እንደሰው መኖር ከቻልክ እስላም ያንን ነው ፕሮሞት የሚያደርገው ነብያችን ሰለላሁ ዐለይሂ ወሰለም انما بعثت لأتمم مكارم الأخلاق ሲሉ መልካም ስነ መግባርን ለሞላን ይመጣሁት ነው ያሉት ለፈጠራ አይደለም ያሉት ኤግዛክትሊ አዲስ የሆነ ነገር አምጥቼ ሰው የሌለውን ነገር ለፈጠራ አይደለም ያሉት ለሞላን ያሉት ለሞላን ነው ሲባል የሰው ልጅ በሰውነቱ የሆነ ነገር አለ ማለት ኢንሄረንት የሆነ አቅም ያለ መሙላት ነው በተለያዩ ስሜትን በማስቀደም በተለያዩ ስሜት በሚነዳቸው ጎዳናዎች ውስጥ በመሄድ ማንነትን በማጣት ሊጎሉ የሚችሉ ስነ መግባራዊ ሴቶች አሉ ሊጎሉ ለናጣቸው ምንችላቸው ነገሮች አሉ እነዛ ነገሮች ለሞላን የመጣሁት ነው ያሉት ነብይ ሰለላ ኤኔ ይሄ ነው በቃ የመላኬ አልቲሜት ኤሰንስ ይሄ ነው ራሱ ይሄንን ነገር ለሞላን ሰዎችን ባህሪ ሰልፍ ዲሲፕሊንን ለመግራት ነው ለመግራትና ይሄንን ስንል አንድ ሊታውቅ የሚገባው ነገር ሰልፍ ዲሲፕሊን ማለት አስተሳሰብ ያጸደቃቸውን ተግባራቶች በመፈጸም ሂደት ውስጥ እንቅፋት እንዳይሆኑ ጠልፈው የሚጥሉ ምንድነው የሚባለው ይሄ መከናከሎች እንዳይሆኑ ማድረግ ማለት ነው ኤግዛክትሊ አይምሯችን ቀለ ይሄ በተለይ ይሄ ሻህዋ ምንድነው ስሜቱም አይምሮ እንዳልነው ቀጥም
ያንደን ድርጊት ያንደን ባህሪ ያንደን ስራ ያንደን አክሽን ኮንሰንት ኮንስ በቃ ይሄ ነገር ቢሆን ሊመጣ የሚችለው ኢምፓክት ይሄ ነው ስለዚህ ስሜትህንም በዛው ዳይሬክሽን የምትነዳበት አግባብ ስለዚህ ይሄ ነው አይ ቲንክ ሴንትራል ኤሰንሱ ማንከላዩ ጭጡ ምለው ይሄ ነው እናልባትም ኦኬ ሐሳብ ካለ ያ በአጠቃላይ ሌሎችን እይታዎች በዚህ በሰልፍ ዲሲፕሊን ላይ በራስ ማረቅ መግራት ላይ ያሉ ነገሮች አንድ ፕሮጀክት ለምሳሌ አንድ ስሜት አለ ይሄ ምንድነው ቋንቋ ብዙ ሰዎች ነሻጣ ይሄ ምን ሞቲቬሽን ሞቲቬት ሆናለ መጀመሪያ ፕሮጀክቱን ስታስበው ስታቀደው ትነሳ አምቢሽን አለው ሰልፍ ዲሲፕሊን አለው የሚባለው አንድ ሰው ይሄ መነሳሳት ነሻጣ ፌድ ካረገ በኋላ ስራውን መቀጠል የሚችል ሰው ማለት ወይ በእንግሊዝኛው ኢኽላስን የሚመዝኑበት ሚዛን ማለት ነው ይሄ ልክ እንደ ድንጋይ ሆኖ ምንም ነገር ውሃ ቢወስፍን ይሆነ መጥፎ ነገር ቢገባበት ጥሩ ነገር ቢገጥመ በዛ ባህሪ ላይ መጥናት ኮንሲስተንት መሆን ኢኽላስ በመጥፎ ነገር በጥሩ ነገር እንትንም ያደርግ ፍላክቹዌት ማያደርግ ይሄ ምንድነው የሚሉት ኮንሲስተንሲ በቃ ይሄ ወጥነት ማለት ነው በቃ ብዙ ጊዜ ይሄ ነው ችግራችን ሰልፍ ዲሲፕሊን ስንላሁን ስለዚህ ነው ያወራን ያለ ነው ሰዎች ይነሳሳሉ አንድን ተግባር ለመስራት የመጀመሪያው ሞመንት ላይ ኢኒሻል የሚሉት ወይ መነሻ ጊዜው ላይ ይነሳሳሉ የሚታየ ነገር አለ ግን ያ ነገር ፌድ አረገስል ይጠፋል ይበቃ ምንድነው የሚባለው ያረጃል አዎ ያም ነገር አርጅቶ ተግባሩን ግን መቀጠል ማለት ሰልፍ ዲሲፕሊን ማለት የሆነ ሰው መገለጫው ይሄ ነው ይሄ ነው ይሄንን አሁን ለምሳሌ ብዙ መሳሌዎችን ማንሳት እንችላለን አይደል ለምሳሌ ቀድም ያነሳቸው መሳሌዎች አሉ ከማንነታችን ከሰላት እንጀባለው ነገር ይሆኑ አነስ ያሉ ተግባራቶችን በተከታታይ መፈጸም ማለት ነው ወይንም ደግሞ አንድ ነገር በእህን ነገር በመፈጸምበት ጊዜ ሰላትንም ሰላት ለእህን ዲሲፕሊን ሊያሰርጥ ይሰጣን በቀን 5 ጊዜ የሚፈጸሙት በቀን 5 ጊዜ ተግባራቶቹ አንድ አይነት ናቸው 17 አዎ ትሩቆች 17 ወይንም ከዛ በላይ ይሆኑ ነዋፍሎችን ተግባራቶችን አንድ ሰው በተደጋጋሚ በተመሳሳይ ሁኔታ በተመሳሳይ ጊዜ በተመሳሳይ ሁኔታ ተመሳሳይ ነገሮችን ሲፈጽም ሚያዳብራቸው ነገሮች አሉ። ስሜት ተነሳም ወረደም በየትኛው ሁኔታ ስሜት ተገለጸ? አዎ እና ቁርአን ላይ ለዚህ ነው الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس እነዛ በደስታም በመቾትም በችግርም ጊዜ የሚለግሱ ይላል የሚለግሱ ሲል ብዙ ጊዜ ሰዎች ከገንዘብ ጋር ያያይዙታል ኦኬ ከገንዘብ ጋር ያያይዙታል የሚለግሱ ሲል ምናልባት እዚህ ጋር ውድ ተመልካቾቻችን ሰዓታችን እየተጠናቀቀ ስለሆነ ካፍታ ቆይታ በኋላ ተመልሰን እንመጣለን ከጀመርኩበት ቀጥላለሁ ጥቃቹ አትይዱ ጠብቁን ዳንከማ ቀድ ፈት ፊ ዘመን ተመልካቾቻችን ተመልሰን መተናል እያወራን ያለነው ራስን ስለማረቅ ራስን ስለመግራት ወይም ሰልፍ ዲሲፕሊን ስለሚባለው ነገር ነው ሆነ الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين አሚለው አያ ላይ ያወራው ነበር እነዛ በመቾትም በደስታም በመከራም በተለያዩ የስሜት ተቃራኒ በሆኑ የስሜት ሁኔታዎች ውስጥ ሆነው የሚሰጡት ይለናል አላህ Subhanahu Wa Ta'ala الذين ينفقون في السراء والضراء سيل ብዙ ጊዜ ኢንፋቅ ይሄ ማል ጋር ይያዛል ሆነ ነገር ማለት والذين እነዛ የሚለግሱት በመከራ በደስታም ጊዜ የሚለግሱት ሲለን ሰዎች ይሄንን መለገስ የሚባል ነገር እንዳልከው ከገንዘብ ጋር የማያያዝ ጉዳይ አለ ግን ይሄ ኢንፋቅ የሚደረገው ብዙ ነገር ነው ስሜትህ አለ ጉልበትህ አለ ጊዜህ አለ እውቀትህ አለ ገንዘብህ ከዚህ ውስጥ አንድ ነገር ነው
النزين كله بتلاقي يسميتوني تاوتشتونو إنفاق ما يدركوا يالنا يملك سوجا لنا لا سبعوي فطور كل قالوا تيمياولو يالنا الناس جا والخادمين الغيظ والخادمين الغيظ سي قطعتهم مانجم يدربوا مانجم يدربوا سنترال اسنسونو يدربوا والكاذمين الغيظ بله دمو سيله قطعتهم ميقطعطروا سيله يا قطع وسط تامقو قيم اندهون دمو والعافين عن الناس ميلوناتهم يا سوتين عفو ميل يقرمي ان الناس من الناس ما عرف تسطاتهم محسن الله بيرفكت مرت صحيح ما أراك يتقونات أفو سوش سلذي محسن النت وين تقل يسابع أبي النت مجالج عتقو محسن النت بمن يقيني المانسنو فالسلف ديسيبلين يقيني المانسنو سلف ديسيبلين قدمن دورانو بتلايو يسميتو نيتاو تشستونو عندنا تقبارن بكت عينت بسمساسا يهونيتا ود بونا ملكو مفسأم إيالا نونا نالبس نيتو لأمنا اهو ايه بطعم اني عناني من السبال لهون إنك تفطرنا على ما قوي يعني إن مسلم إن عرضنا الأعمال على السماوات والأرض والجبال فعبينا أن يحملها وأشفقنا منها وحملها الإنسان تبلو مدرم فرارو تشم يعني حلافنة عن نكبر لنبلو يسهل جيد أن تكبل عد من الزين حلافنة يعني لبت نوت أطب الناس سبو فإذا ثويته ونفخته فيه من روحي فقعوا له ساجرني تبع لبت ولقد كرمنا بني عدم تبلو لت وكل الملائكة تسجدوا لآدم فسجدوا بنعم تبلو لت عمين هي لن يعك تسلت أن تلك بوتا إني جائل في الأرض خليفة تبلو لت ملائكة وتشكو طيقوا عندك سول لجنيت خليفة خليفة ميهون بس مكنيات من دنو ونحن نسبه بحمدك ونقدس لك يالوت إني عالم ما لا تعلمون لاتشو فنين ما كنا نسطوكم ما لاتشو እኛን ምድር ላይ ቫይስ ጀረንሲ የሚያስጠፉን ምድር ዲሲፕሊን ምናልባት ከዚህ ቀደም ያነሳቸው ጭብጦች አንዱ ኤሌመንት ቢሆን ይሄ ዲሲፕሊን ይመሆን የሚነዳሽ ማለት ሙትወሲት ሆኖ ስሜትህንም አይምሮህንም ቀልብህንም ይፈልጋው ወይንም ስሜትህን አምሮህ እየመረው እየመረው ይሄ ሞራል ኢንተሌክት የምትለው ይሄ ደግሞ ምናልባት በእኛ በ ከፍተኛ ተቋም ውስጥ መስጣልንና ايه ሁለት ነገሮች ቲዮሎጂ እና at some time ደግሞ education እንበታላችሁ ነገሮች ሁለቱም ወቻለ ኤክስክሉሲቭ ሳይሆኑ አንደኛው ሚሞላው እንትን አለ ይሄ ኮምፕሊመንት የሚደረረው ሰብስቲዩት አይደለም በቃ አንዱ ላንዱ ለሄ ልክ ቡና ከመጣት ሻይ መጣት ብለህ የምትመርጠው ሳይሆን ሁለቱ አንድ ላይ የሚሄዱበት አግባብ ልክ እንጀራና ወጥ እንደምትለው አንድ ላይ የሚሄዱ ናቸውና ይሄ የእንትንም ጉዳይ ስንመጣ ይሄ የሸህዋ او هي انتلكت عقل متلو ጉዳይ በጣም ለምን ማለማትም በተለያየ ቦታዎች ላይ እኮ الرحمن ስለዚህ ጉዳይ በደንብ ይነግረናል ነው ልጅ ምንም ዜሮ ሆኖ ነው የመጣው ዓለምን ኤክስፕሎር አድርጎ ነገሮችን አይቶ ሶሳት በነገራችን ላይ ሁለት ሰዎች ናቸው ከዚህ በፊት ለጥቅስ ያለባት በተለይ ከካልቸር ጋር ተያይዞ እንዳልኩ ዲሲፕሊንን የሚያሳድገው ሪሊጂን ሃይማኖትን ብዙ ጊዜ ሶሻል አንትሮፖሎጂስቶች ወይም ሶሲዮሎጂስቶች ከባህል አንዱ ኤሌመንት እንደሆነ ነው የሚያወጡ ወይንም እንደ ማህበራዊ ተቋም ተብሎ ይነሳልና እንደ ሪሊጂን በፍቅር የምታድግበት ተርቢያው አለ የተሰቦች አንድን ድርጊት ወይም አንድን አክሽን በሚገባው ዋጋ ሰጥተው ቫልዩ ኖሮት በደንብ የምታስኬድበትን አግባብ ያስተምሩሃል ይሄ ዲሲፕሊንን ትማር ጊዜን ማክበር ሰዎችን ማክበር በስራ ላይ ፐርፌክት መሆን እነዚህን ሾች እንትን ታደርጋለህና እንደ ካልቸር አንዳንድ ካልቸሮች አሉ እስልምና ፕሮሞት የሚያደርጋቸው ባህሎች አሉ እስልምና ኢንከሬጅ የሚያደርጋቸው ለምሳሌ መልካም ሰሪነት ሰዎችን መውደድ ለሰዎች በጎ ማዋል እነዚህን የምትላቸው ኢብን ይሄ እስልምና ቴዎሎጂ ፍቅህ የነሳ ሰለምን ሲራ ስማር እንትን ይሄ የሰው ልጅ ከፍጥራ ጋር ቅድም ያነሳው ነገር አለ በቃ ከዛ ጋር ተያይዞ የሚኖሩ ግን የካልቸር አካል ይሆኑ በዛት ሰም ታይም እስልምናው እንትን የሚያደርጋቸው የሚያበረታታቸው ባህሎች አሉ ሌሎች ደግሞ በሁለተኛ ደረጃ የሚታዩ እስልምና ሊትራሊ ኔጌቲቭ ያደረጋቸው መጥፎ ባህሎች በቃ ግለሰባዊነት ሰዎችን አደጋ ማድረስ የመሳሰሉት ነገሮች ሰዎችን አለማክበር ሰዎችን እዛ ደግሞ ተፈቅዶ ተውስታ ሙባህ የሚባል የተወደዱ አይነት ይሁን ሊሆኑ ይችላሉ ግን በጣም ፕሮሞት የሚያደርጓቸው መጀመሪያ ካቴጎሪ ውስጥ ያለነውና ይሄ ዲሲፕሊን የምንለው እስልምና ትልቅ ቫልዩ ሰጥቶት ያስተማረው ነው በቁርአን በሐዲስ መሳሰለም ህይወት ውስጥ ያየነው ነው አት ሴም ታይም ደግሞ እንደ ካልቸር የሰው ልጅ አፈጣጥ ጋር ተያይዞ የሚመጣ ለምሳሌ አሁን አንድ ታዋቂ ሰው ያለ ይሄ ፍሬንች ስትራክቸራሊስት የሚባል አንድ ቲዮሪ አለ ስለ ቲዮሪ ማውራት ካልብና እና ሌቪስትሮስ ክላውድ ሌቪስትሮስ ይባላል ለብኒላ ሰዎች ምድር ላይ የትም አለ የሚኖሩ አንድ የሚያረጋቸው አንድ ነገር አለ ይላል ይሄ ዘ ሳይክሊክ ኒውስ ኦፍ ማንካይንድ ይለዋል
ሁሉም ባህል የሰው ልጅ ያለበት ዩጋንዳ ኬንያ አሜን ይግሉ ሚኖሩ ላይ ኖርዝ አሜሪካ አውሮፓ ያለ ወይታችኛ ጋር ዳሰነች ኛንጋቶ የሚባል ሄ ዛው ሲኖር ህዝቦች ሁሉ አንድ የሚያደርገን አንድ ነገር አለ ይላል። ይሄ ምንድነው? The presence of norms አለ በቃ አንድ የዲሲፕሊን ጉዳይ አለ ሁሉም ማህበረሰብ ጋር ግን የእንትኑ ጉዳይ ይለያል። ይሄ ዲግሪውና የአይነቱ ይለያያል እንጂ ሁሉም ጋር መንፈስ አለ ይላል። ይሄ በቃ አድርም አሁን ስር ፕሮዳክቲቭ ሆን የሚለው ነገር የሰው ልጅ ከፍጥራ ጋር ስለ ያያስኩት ነው ልሹ ማለሳለህና በጣም ከባድ ሽ ይመስለኛል። ምናልባት አላውቅ ምናልባት የሰው ልጅ ቅድም ያነሳው አያ إن عرضنا الأمانة على السماوات والأرض والجبال أبينا أن يهملنها وأشفقنا منها وحملها الإنسان إنه كان جنويل جن أمانة سمايات لي مدر لي تراروش لي من هلو أن الشكم من مالو عدل كما أنت شكم وحلا في النتون يسوليش تشكم أهون كالكو نز أن تكميلو نقر قارن يفترو هق بس عايزو راس شكركرو إني هلو نقرو شي تفترو هق ناج ناتورال لو የተፈጠሩ ህግ የሚመራቸው ነገሮች ናቸው። እኚህ ምን ያሉት ይሄንን ነገር ከነዚህ ፍጥረታት ጋር እኩል ሼር የሚያደርገው የሚካፈለው ነገር አለው። የሰው ልጅ ሳይኪክ ወይም ስነ ልቦና የክፍሉና ፊዚካል የሚባለው አካላዊ ክፍሉ በዚህ ተፈጠሩ ህግ ይመራል። ለምሳሌ ትጠማለህ፣ ትራባለህ፣ ትደክማለህ፣ ትታመማለህ ትደሰታለህ ታዝናለህ የተፈጠሩ ህግ ይታያል ሁሉም እስተግደ አው እነዚህ ነገሮች እንደ ምድር እንደ ተራራ ሰማይ ምናምን ተብለው በተፈጠሩ ህግ ፈጣሪያቸውን እንደሚገዙት የሰውም ልጅ ይሄንን ነገር ከነዚህ ፍጡራን ጋር እኩል ይካፈላል። ግን የሰው ልጅ እነሱ የሌላቸው በብቻኝነት ያለው ደግሞ ሶስተኛ ነገር አለው። ሚለየው በዚህ ነው። ከእንስሳቶች የሰው ልጅ ሚለየው በዚህ ነው። በቾይስ ነው። አው ኢንተሊጀንስ ከሆነ ምርጥነት ከሆነ ለምሳሌ ጉብዝና ከሆነ ንቦች በጣም የሚገርም ኢንተሊጀንስ ብቃት አላቸው። ይሄ ሲሰሩ ምን ሲሉ ሶሻሊስት አው አመጋገቧን ምግቧን ከፀሐይ ከመጠለቋ ከጥቂት ከባቦ መመገብ የምታቆም እንሳለች። ይሄ በጣም ትልቅ እንትን ነው ከተፈጥሮ ጋር መናበብ። ይሄ አቅም ግን የሰው ልጅ እነሱ የሌላቸውን ነገር ሶስተኛ ነገር አለው ምርጫ የሚባል ነገር። ይሄ ነው የሰው ልጅ ከመላእክት በላይ ያደረገው። ከዚህ በፊት እንዳወራ ነው መርጦ የመስራት አቅም መርጦ የመታዘዝ ያለ መታዘዝም አቅም አለ የሰው ልጅ። በዚህ ምርጫ ውስጥ ሆኖ ትክክለኛውን ጎዳና ሲመርጥ ነው የሰው ልጅ ከምንም ከምድር ላይ ካሉት ፍጡራን በላይ የሚሆነው። ሰልፍ ዲሲፕሊን ለስመጣ ነጻነት አለ። ይሄ ነጻነትህ የሚመራው ደግሞ ዊል ፓወር አለ። በእንግሊዘኛው ቋንቋ ለመግባባት እንዲመቸን ፍሪ ዊል ይሉታል ነጻነቱን። ይሄ መርጦ የመስራት ነጻነት በቃ ነገሮችን አስተንትኖ መጥፎ የሚወስድ የመስራት ነጻነት እንደዛ ብለን እናነሳለን ነው። ሁለተኛ ዊል ፓወር አለ ደግሞ። ይሄ ዊል ፓወር የሚባለው ነገር አቅም ነው፣ ችሎታ ነው። አንድን ተግባር ለመስራት ዊል ፓወር አንድን ተግባር ለመስራት የሚያስችለው አቅምህ ነው፣ ዝግጁነት። ይሄ ያን አቅምህን አንድን ተግባር ለመስራት የሚያስችለውን አቅምህን በተደጋጋሚ ስትጠቀምበት ምን ታዳብራለህ? ሰልፍ ዲሲፕሊን ታዳብራለህ። ስለዚህ ሰልፍ ዲሲፕሊን ከዚህ ተነስተው ሲተረጉሙት ምን ይላሉ? ሩትንሊ በጣም በተደጋጋሚ እንደባህል በተደጋጋሚ አዎ በተደጋጋሚ ዊል ፓወርህን መጠቀምና ስራ ላይ ማዋል ከዛ በኋላ ምን እስኪሆን ድረስ አውቶማቲክ እስኪሆን ድረስ ኦኬ። ይሄ ነገር ባህሪ ይሆንና ኢብ ነገሮች ቢለዋወጡ ያ ነገር ይመጣ አውቶማቲክ ይሆናል። ለምሳሌ ማኑዋል ይባላል ማለት ነው። በቃ በደመ ነፍስ እንትሩ ያድግና ካንተ ስብእና ጋር ኢንተግሬት ያደርጋል። ከደምና ስጋ ጋር ይዋሃድና በኢሾች በቃ ምንም ጉዳይ ሲገጥም እንዴት ዲል ማድረግ እንዳለበት ኢንተሌክት ይነግራል። ምክንያቱም ይሄ እንትሩ ሆኗል በቃ ካንተ ጋር ተዋህዷል ስብእና ጋር ከማንነት ጋር። ሰልፍ ዲሲፕሊን በዚህ ነው የሚመጣው። ያድግ እንዴት የራስህ ሪፍሌክስ ይሉታል። በቃ ለምሳሌ አይነህን የሆነ ነገር ሊወጋም ይመስልህ ነገር እንዲህ ቢመጣበ ምን ትላለህ? ወዲያው አይነህን ትጨፍናለህ አይደል? ለውጥ ታሳያለህ። እንዲህ ይሄድ ከሆነ ነገር ሲመጣበ ይሁን እሳት እጅን ሲያቃጥልም ታድርጋለህ፣ ወዲያው ታነሳለህ። ሪፍሌክስ ልክ እንደዚህ እስኪሆን ድረስ ይሄ ሰልፍ ዲሲፕሊን ይሄ ማለት ነው የሚባለው። አዎ እቺ ነገር እንዴት ነው በምን ቋንቋ እንደም ሰልፍ ዲሲፕሊን ተሟላ የሚባለው ወደ አንተ ፍሎ ለሚያደርጉ ነገሮች አስተሳሰብህ ውስጥ ገብተው ተማሽተው ታይተው አውቶማቲካሊ ማንነትህ ትክክለኛው ምላሽ ይሰጣል።
لمثالي قدام انت تشالو يبزوچاچن يبزوچاچن يا فجر صلاه باغبابو يا صبحين صلاه تنسته بوقتو يمسكر شجر ديسيبلين شجر يمنم ادل اه ديسيبلين شجر نو كوتان كوتان اندي تملكاتوچاچن اندرس كول ارغبت بدن مسمر يا نغرا يا ديسيبلين شجر نو لمن ديسيبلين شجر تربيه كال ما رغاچن ميمطا شجر يا لما صدق بروبلم ይሄን የኛ ባህል እንዲሆን በነገራችን ላይ ይሄ አውቶማቲካሊ አይንጻባረቅም ማለት ነው እንትኖች እንደሚሉ ኮምፕሊመንት ላርጋ ሰው ይከተላል የፐርሰናል ሳይኮሎጂ ውስጥ ያሉ ሰዎች አንድ ድርጊት ወይም አንድ ባህሪ ካንተ ጋር እንዲዋሃድ አትሊስት ለ21 ተከታታይ ቀናት በየእለቱ ጊዜውና ሰዓቱን ጠብቀ መታደርጋት ከሆነ 20 ከዛ በኋላ በሚመጡት ቀናት ውስጥ ያን ነገር በማጣት የሆነ ስሜት ይሰማሃል ይሆነ ሱሰኛ ሆነ ከብረም ያ ነገር በቃ ሱስ ነው የሚሆነው በነገራችን ላይ በመጥፎም ወይም በጥሩም ነገር ሱሰኛ ልትሆን ትችላለህ አዲክትድ መሆኑ አይ ሚን እንዳልነው በመድረም ላይ በአህራም ላይ የሚያስመረዳ ከሆነ ምናበረታታው ነው የሚሆነው ከዛ አቋያ አሁን ካልኩ ግዜ አቋያ ለሄን ያህል ግዜ ራስህን በደም ተርቢያ መታረቅ ከሆነ በጊዜ መነሳት ለዛ ነገር እንትን ስሜትን ተቆጣጥረ የሚያስፈልገው ነገር ሁሉ ኮስት ከፍለ ለዚህ ያን ያህል ግዜ ከቆየ ከዛ በኋላ ምን ይላሉ ራሱ ይመጣል በቃ እንዴ ለምን ነው ሀዛን ብሎ ለምን ተቀመጣለ ለምን ተኛለ እንደ እናልባት ቀደም ያልኩ ዊል ፓወር የምትለው ነገር እንደ ጡንቻ ነው የሚያየው እንደ ጡንቻ ኤግዛክትሊ እንደ መዝል ትሬን ስታደርገው ዊል ፓወር እንደ ጡንቻ ይጎለብታል ኤግዛክትሊ ስትጠቀመበት ሁሌ አለ ዊል ፓወር አለ ነፃ ምርጫ አለ ይላል ነፃ ምርጫ የሆነ ነገር ያሳያል በቃ ማንኛውንም ነገር የመስራት ሙሉ ነፃነት አለ እንደ ሰው ልጅ ከዚህ ጋር ነው የተፈጠርከው ሞራሊቲ ማንነት የተገነባው ክብር የትልቅ ክብር የተሰጠ ከዚህ ጋር ተያይዞ ነው ከነፃነት ጋር ተያይዞ ይሄንን ነፃነትን ተጠቅመ ችሎታ አለ ይላል ዊል ፓወር አለ አቅም አለ አንድ ነገር ለመስራት ያንን አቅምህን ወደ ምን ተዋራዋለ ወደ ፕሮፐርሊ ቻናል ማድረግ ለሚገባው ታመጣዋለ ወደ መድረክ ታመጣዋለ በተደጋጋሚ በመትሰራበት ጊዜ ያን ዊል ፓወርን በመተጠቀምበት ጊዜ እንደ ጡንቻ ነው ይባላል ይሄ ዊል ፓወር እየጎለበተ ስታሳድገው የሚፋፋ ስትተው የሚሟሽሽ ነገር ማለት ነው ልክ ቫፖራይዝ ያደርጋል ጡንቻም እኮ እንደዛው ነው ነው ኤግዛክትሊ ጡንቻም እኮ የሰው ልጅ መስሉን አዳብሮ የሆነ ጊዜ እኮ ከቶ የሚሟሽሽ ነው የሚሄደው አንድ ሰው ለምሳሌ በተከታታይ ለሳምንት ካልጋሌ ባይነሳ ዝም ብሎ ቢተኛ መስሎች እኮ የማሙ የላሉ ይሄዳል ዊል ፓወርህም እንደዛ ይዛገ ይመጣል የላላ ይሄዳልና ቀደም የፈጅር ሰላትን ሳነሳ ጠዋት እንነሳለህ በወቅቱ ትሰግዳለህ በወቅቱ ዊል ፓወርህን ነው የተጠቀምከው አቅምህን ነው የተጠቀምከው ችሎታህን በሚቀጥለው ቀንም ትነሳለህ ዊል ፓወርህን እየተጠቀምከው ከትላንትና ይልቅ ዛሬ ዊል ፓወርህ ምን ሆነዋል የተወሰነ መገልበጥ አሳይቷል ሶስተኛም ቀን ትነሳለህ ትጠቀምበታለህ ግን ዊል ፓወር ያደ አሁን እንዴት ነው ስፖርት ቤት ሄደ ስፖርት ስትሰራ ብረት የሚያነሱ ሰዎች አሉ አይደል ብረት ስታነሳ ዛሬ ከመታነሳው የተሻለ ያነሳህ ነው የምትሄደው በሚቀጥለው ቀን ለምንድነው የምትጨምረው መዝለ ይበረታል የመሸከም አቅም ያደግ ስለሚሄድ ግን ዛሬን ሰርተህ ነገ ብትቶ ሁሌ አዲስ ነው የምትሆነው ሁሌ አዲስ ነው የምትሆነው መሐላ ኢስፓኑ ሬጉላር ካልሆነ አዎ አይመጣም ነው ብዙ መታረፍ ከሆነ አይመጣም ነው ወሃብ ይወጥስን ቦንጭ ሆነ አይመጣም ኤግዛክትሊ እና በየትኛውም ተግባር ላይ የፈጅር ሰላት እንደ አንድ ምሳሌ አነሳውት የሁሉ ነገር ማዕከል ነች ብዬ ስላሰብኩ ነው ሰላትን ከዚህ በፊት አውርተናል የሰላትን ጉዳይ ቀጠሮ ማክበርን ኮንሰንትሬት ማድረግን የሆነ አተኩሮ መስራትን በጋራ ስራ መስራት ኦርጋናይዝድ በሆነ መልኩ ስራ መስራት ምክንያቱም ሰፍ ምናምን የሚባል የተስተካከለ ሰፍ ኢማም አንዱ ሳይሞላ ወደ ሁለተኛው የሚባሉ ነገር አለ ሰላት አይደል በጋራ መስገድ በخشوع መስገድ በወቅቱ መስገድ እኚህ ሁሉ ቀጠሮ ኮንሰንትሬሽን ማተኮር ማለት ነው በጋራ መስራት የምትሰራውን በጋራ ደግሞ ኦርጋናይዝድ በሆነ መልኩ መፈጸም ፐርፌክሽን እኚህን ሁሉ የምትማርበት ዘርፍ ነው ሰላት ከዛ ሁሉ ውስጥ የፈጅር ሰላት ደግሞ ምን ይጠይቃል ኮሚትመንት አለበት ይሄ ማለት ፍርድ ነው ወቅቱ እንቅልፍ ላይ ያለው አዎ የተለያዩ ስሜቶችህ የሚፈልጋቸው ነገሮች አሉ ስሜቶችህ ግን ምን ይቀድማል ማለት ነው ዊል ፓወር ትክክለኛ ነገሩ አምሮህ የሚያቀው ትክክለኛው ነገር አምሮህ ራይት እና ሮንግ ጥሩና መጥፎ ለይቶ ያቃል
እሱም የሚያቀው ትክክለኛ ነገር ግን ስራ ላይ መዋል አለበት አሁን በዚህ ወቅት ምን ታደርጋለህ ስሜትህ ያሸነፈ እውነት መሆኑን እኮ ታቃለህ ማድረግ እንዳለበት አምናለህ በብዙ በመዝኛዎች ታቃለህና ስሜትህ አውት ማኖበር ያሸነፈህና እንትን የምታደርግበት ኮንዲሽን ሲኖራልና በስሜትህ ተመራለህ አክሲ ታውን ይሄን ሁለቱን እንደተዝገን ይሄ በተለይ ምናልባት ቢኒ መልክ ብዙ ቁርአን አንቀጾች አሉ በተለይ ምን ማስቀደም አለበት የሚለው ይሄ አስተቃፋ የምትለው ወይንም ይሄ ኢንተሌክቹዋል የምትለው ይሄ አቅል የምትለው ይሄ አይምሮ ማስተንተን የምትለው ነው ይተውት የምትለው ነገር ማንነትህ ላይ የበላይ እንደሚሆን ለነገሩ የተቀመጠበት ቦታ እኮ ይሄንን ያሳየናል ማስተንተን ይባላል ለዚህ ነው ብዙ ቦታዎች ላይ ፈጣሪ ይሄ ሚንቡቱን ይምሐቲኩም ላ ተዓለሙነ ሸይን ወጃለ ማሚን ወጃለኩም ሰማ ወላብሳር ላአለኩም لعنك ما قد فات في زمن الصبا واذكر ذنوبك وابكها يا مذنب لعنك ما قد فات في زمن الصبا لم ينسه الملكان حين نسيته بل أثبتاه وأنت لاه تلعب لم ينسه الملكان ودي تملكا جوتشاتشن تمل سمتنال كهون راسا مارك يتقرى معننة ماجنية سنبالو نقر لي سرقوان وچني يورا نبتر አሁን ደሞ ይሄንን ባህሪ ሰልፍ ዲሲፕሊን እንዳይኖረን ያደረጉ ነገሮች ምንድናቸው ቻሌንጆቹ ምንድናቸው እዚህ የስኬት ጎዳና ላይ ተቀምጠው እንቅፋት የሆኑብን ያሉ ነገሮች ምንድናቸው የሚሉ ነገሮችን በቀጣይነት እንወያያለን ወንድም ከረም አንድ ሰመራይዝ ነገር ላድርጋት ሐሳቡን በስፋት አይተነው ነበር ክላዩ ነገሮችን ያነሳና ብዙ ጊዜ በተለይ ሰልፍ ዴቨሎፕመንት ላይ የሚጻፍ መጻፍቶችን ታያለህ ተሰነቱን ገስተናቸው አይተናቸው ነበርና እንትናቸውን ስታያቸው የኮንቴንታቸው ላይ ሁሉም የሚጋሩት አንድ መሰረታዊ ነጥብ አለ ምናልባት ወደ አራት ክፍለናቸው ማየት እንችል እነሱ በተለይ የሰልፍ ዲሲፕሊን ጋር አስን ማረቅ አስን መግራት ስርዓት ያለው ሰው በቃ የሆነ ስትራክቸር ቢሆነ ግብ ቪዥን ያለው ሰው ዲሲፕሊኑን ራሱን እንዴት መግራት ይችላል በሚል ያነሷቸው አራት ነጥቦች አሉ። ቅድም በተለያየ መልክ ዘርዝረናቸዋል። ትንሽ ዘርዝር አድርጌ ላንሳቸው። አሜን ሰመራይዝ አድርጌ አንደኛ ዊል ፓወር ብለህ ቅድም አንስተዋል። ሰውየው የሆነ ነገር አቅዶ ወዲያው ኢንጌጅ መሆን በዛ ነገር ላይ መግባት መንቀሳቀስ መስራት ዝግጁነቱ ዊል ፓወር ስንል ያው ትርጓሜው እንዳስቀመጥነው ማለት ነው። ኤግዛክትሊ እሱ አንደኛው እሱ ነው። ሁለተኛው ሃርድ ወርክ አለ። በጣም ጠንካራነት ምክንያቱም እንዳልነው ይሄ ሱብህ ሰላት መነሳት አን ሃርድ ወርክ ኮ ነው እዚህ ብቻ ለ8 ሰዓታት ያህል እንደዚህ ለ7 ለ6 ሰዓታት ተኝተ ሚኖሮ ኢምፓክት አለ የእንቅልፍ ኮሚኒቲ ኢፌክትም አለ በነገራችን ላይ ያ ሁሉ ሆኖ ያን ነገር ይችላል ይመነሳት ሃርድ ወርክ ይጠይቃል ዲሲፕሊን ዝም ብሎ አይመጣ ትግል ይጠይቃል ኤፈርቶች ያስፈልጉታል ኮስት ትከፍላለ ስሜትን መያዝ አለብህ ስንልቆ በስሜት ጊዜያም ይሆን የተወሰነም ደስታ አለ ግን ያንን ማለት ማድረግ አለብህ ለትልቁ ነገር ለትልቁ ነገር ስታስብና አንድ ሃርድ ወርክ አለ ላኛው ይሄ ኢንደስትሪስነስ የሚሉት አለ እንተነህን ይሄ የቋሚነትህን ሃርድ ወርክህን ባህሪ ማድረግ ሁሉ ግዜ ያን በዛ ላይ ለጽናት ለማሳደር መሞከር በተቻለ መጠን ይሄ ሃርድ ወርክን ባህሪህን ኢንተርናላይዝ ለማድረግ ከራስ ጋር ተመሳሳይ ሁኔታ በተመሳሳይ ኮንዲሽን ሁኔታ መቀጠል ለማስቻል እና ከዚህ ጋር ታይዞ የሚነሱ የሚጠርሽ ፐርሲስተንሲ ነው ራሱ በቃ የቋሚነት ይሄ አላማ አለ የምታሳካው ነገር አለ ህይወትህን የሚለውጥ ነገር ሰላት አንዱ ይሽው ቅድም ያነሳ ነው ተማሪ በትምህርቱ ለታዴ በንግዱ መሰል የህይወት መተነውዕ በሆነ የሰዎች የህይወት ዳይመንሽን ውስጥ ቋሚነት በዛ ነገር ያ ነገር አላማውን እስከምታሳኩ ድረስ ጥርስን ነቀስ ማድረግ እና ብዙዎች ምድር ነው የሚሉት በአለም ላይ ያሉ ሰዎች ወይንም ኮርፖሬሽኖች ወይንም ድርጅቶች ውጤታማ የሆኑት
بوقت وهم بسكيل عدلم نو ميلوت بوقت وهم بكلوت عدلم بمندك نو ميلوت بقوامينتاچو ويل باوراچو ري يفلاغوتاچو انكرو مسراتنا بذا نغير لاي قوامي مهوناچو نو انجي انسو ادلنيا سلوونو عدلم سكسس لمتا وينم هي كسماي يونا وهي لنسو تبلو يورد نغير سلالا عدلم وهي لنسو تبلو يتهبرك وهي ماديس ريسيرش ميثودولوجي سلالا عدلم بقى اديس غنيت لنسو سلالا عدلمنا በያዙት ነገር ላይ እንዳልኩ ዊል ፓወር አለ ፓካ ስሜትና ፍላጎት ይሄን ነገር ለማሳካት ቋሚነት እሱን ለማሳካት ደግሞ ጠንካራነት ጠዋትነት እሱን ነው የምትሰራው የምታለመው እሱን ነው እሱን ጫማ ማድረስ ነው እና በዛ ነገር ቋሚ መሆን ይሄ ነው ጌታማ እንዲሆን ምክንያት ያደረጋቸው ይላሉና ምናልባት በዚህ ደረጃ ማየት እንችላለን አሁን እንግዲህ ያው እስካሁን ያወራናቸው ነገሮች ይሄን ይመስላሉ ለሰልፍ ዲሲፕሊን ግን ይሄን ባህሪ እንዳይኖረን በጣም ብዙ የከለከሉ ነገሮች አሉ። እንቅፋት የሚሆኑብን ነገሮች አሉ። እነሱ ሁሉ ግን ከኛ አቅም በታች ናቸው። ይሄን ማመን መቻል አለብን። ምንድናቸው ግን ይሄን ይመልክ? አሁን ተቀጥሎልኛል። አሁን የጀመረውኛ ሰልፍ ዲሲፕሊን ቀደም ነው የሰጠው ፕሮግራሙ ሲጀመር እና ሰዓት ነጥብ ነበረች። ሰልፍ ዲሲፕሊን ምናልባት እድሜ ከፍ ሲል በተለያየ የፐርሰናል ሳይኮሎጂ ጋር ታይዞ ብዙ ዘሰቦች ስብና የተሟላ ማንነት እኔ ምንድነኝ እኔ ምንድነው ባክግራውንድ ምንድነው መፈልገው አሁንም ሰራው ነገር ልክ ነው አይደለም የሚለው ነገር መወሰን የምትችልበት አይምሮ መብሰል የሚጀምርበት ስቴጅ ነው በተለይ ከ18 እስከ 21 ያለው እድሜ ማለት ነው ያኔ እንደ ሰው ልጅ ነገሮችን በአቅል አስተንተነ መወሰን የምትችልበት እድሜ ነው ከዛ በታች ያለው ይሄ የጎልማሳነት ከታችልደን ልጅነት እድሜዎች አሉና እስከዛ ድረስ ያንተን ስብእና በተለይ ዲሲፕሊን ነው ማለት ነገሮች ላይ እንትን መሆን በቃ ስትራክቸር ደግሞ ቋሚነት መልካም ዜጋ መሆን ጥሩ ፕሮዳክቲቭ መሆን ነገር በስራ ላይ እጥቃንን ማምጣት ቅድም ያነሳናችሁ ፕሮአክቲቭ ከዚህ ቪዲዮ ያነሳናችሁ ፕሮአክቲቭነስ ተነሳሽነት ጅድያ ምንላቸው በነገሮች ላይ ሲሪየስ መሆን እነዚህ ነገሮች አታች ያለው ሞዴል የምታደርገው ቤተሰቦች ናቸውና ከዛ አድኔ በታች ያለው ምን ተጽኖ አለው የባህል ተጽኖ አለው ያስተዳደር ተጽኖ አለው አሁንኛ ምናወራው ስለ ወጣቶች ነው እድሜያቸው 18 አመት በላይ የሆኑ ወጣቶችን የሚመለከት ነው እዛ አድሜው ዛር የእድሜ ሬንጅ ውስጥ ያለው ወጣት ማስተንተን ይችላል ይኖዋል ይወራና አዘር በማንበብ በትምህርቱ ከሰዎች ጋር ባለው ኢንተራክሽን ከሚዲያ ጋር ባለው ኢንተራክሽን ከሰዎች ጋር በሚኖረው ዲስኮርስ በውይይቶች በመናምን ተረብሯል ሬዲዮ ተሰማለ ቴሌቪዥን ታዳምጣለ መጽሔት ጋር ታነባለ መጽሐፍቶች ታነባለና በዚህ የመጣ ኖሌጅ ቤዝ አለ እስልምና እንደ ቴዎሎጂ ደሞ ፍቅሮች አሉ አይደል ይሄ ክርስቲያንና ፕሮስክሪፕት ሸሪዓ አለ ይሄ ራይት ትክክለኛነት ትክክለኛ ያልሆነ ተግባር የሚወደድ ተግባር የሚጠላ ተግባር እስልምና አክሽኖች በአምስት ነው የሚጠብቀው እነዚህ ነገሮች ታቃለህና ስለዚህ በዛ ሬንጅ ውስጥ ያለ ሰው የተሟላ ቤዚክ ኖሌጅ ቤዝ አለው ተብሎ ይታሰባል ሲጀምር በቃ ብስለት የሚጀምርበት ስቴጅ ነውና እኛ ስንጀምር ዲሲፕሊን ከሰው ይዋቋያ ነው ያያየን ያለ ነው እንጂ ከተቋም አቋያ አይደለም ያየ ነው እንትኑ ስላልፈቀደ ምናምን ቤተሰብ ወይ ባህሉ ምናምን አላል ስትራታላይዜሽን አይደለም ይሄን ያለ ነውና ይሄ ኢንተርኔት ከራሳችን እንጀምር ዲሲፕሊን ኢትስ ኤ ማተር ኦፍ ዘ ኢንዲቪጁዋል ኢን ኳስቸን ግለሰብ ከግለሰቡ የሚጀምር ነው ለዚህ ነው ከዛ የተነሳንበትና አነሳሳችን ተገቢ ይመስለኛል አዎ መልካም ምንድነው ግን እንትን ያለ የሚለው ጉዳይ ላይ ትንሽ እኔ ማንሳት መፈልጋቸው ኢሹዎች አሉ ኦኬ አንድ ጀነራል የሆነ ወጥ የሆነ እዚጋ ፕሪንሲፕላችን ፍጥረተላህ الذي فطر الناس عليها ኢላ ምንም አይደለም አላህ የሰው ልጆችን የፈጠረበት ተፈጥሯዊ ሃይማኖት ነው በተና ናቹራል አዎ እንደገና ደግሞ انما بعثت لتتمم مكارم الاخلاق የሚል ደግሞ ተሳስለን አለን አዎ እዚጋ ነብያችን ሰለላሁ ዐለይሂ ወሰለም ለሞላን የመጣሁት ነው ያሉት የሰው ልጅ የተፈጠረው ምክንያቱም እንደነው ቁርአን ላይ እኮ አለ لقد خلقنا الانسان في احسن تقويم የሰው ልጅ ራሱ ባማራው ሁኔታ ላይ ነው የተፈጠረው አፈጣጠሩ ራሱ ስለዚህ ይሄ የሚሰራው ሰልፍ ዲሲፕሊን የሚባለው ነገር ከወጪ መጥቶ የሚጫን ከሱ ተፈጥሯዊ ማንነት ጋር እንግዳ የሆነ ነገር ሳይሆን የሰው ልጅ የጎደለውን ነገር የዘነጋውን ነገር አክቲቬት ማድረግ ማንሳት መሙላት ማለት ነው እስላም ተልእኮም ይሄ ነው እንድታዩ ራስህን እንድታዩ ማድረግና ግን እዚህ ጎዳና ላይ እንቅፋት ከሆኑ ነገሮች አንዱ ለሙድ ይሄ የሰው ልጅ ሙድ የሚለው ነገር አለ ይሄ ኢሞሽናል ስታተስ አንዳንድ የሚለው ፍላክቹዌት የሚያደርግ ቋሚነት አለ ነው አዎ ምናልባት እዚህ ጋር እንትኔን እንዳይምታታብኝ ኦኬ ለጥቦች አዎ እና ስሌቭ መሆን ባሪያ መሆን ለነዚህ ሙዶች እና አፒታይቶች ስሌቭ መሆን አንዱ ችግር ነው የሰው ልጅ ይፈቅዳል ባርነትን በራሱ ጊዜ
قدم مجمر يالي عنا السانو النس عنات عسالفو يسطعن قن استي لي عنا السانات هون مستو عنا ما نما يكمو عكمو مال ويل باور النزين هلان نقروش ماسكي ديشلا ويل باور دمو سيفتر هي عكمو چلوتاو اندتون شانو تدبته دقاقا نهونيتا بتكتاتا يهونيتا سيفتمو ميقول ابتنو يعني نادر قوي سولي سلف ديسيبلين ما دابر يشلال راسو مقرات يشلال قن لموداشن سليفنون باريانون عالل لتلا يو ውስጣችን ለሚጠይቀን አፕታይት ካርናል ዲዛይር ይሉታል ይሄ ውስጣዊ ፍላጎቶች በቃ ኢሞሽናል ባዮሎጂካል ሊሆኑ ነገሮች ስለ ይሄ በቃ ምንድነው ይባል ጊዜያዊ ስሜቶች ከተሟሉ በኋላ ሚዘነጉ የሆኑ ጊዜያዊ ስሜቶች አሉ። እነዛ ነገሮች በጣም ለነዛ ባሪያ ነውናለን ስሌቭ ነውናለን ይሄ ትልቁ ችግር ነው። ስለዚህ የሰው ልጅ አንዱ ችግር የፈጠረበት ይሄ ነው በያምናሉ። ሌላው ለኢንተሌክቱ ሳይሆን ለኢሞሽኑ ተገዥ አለመጠቀም ራሱ ሌላ ችግር ነው። ኦኬ ይሄ ማን ችግር ነው? ዊል ፓወር እንዳለው አለማወቅ አንደኛው ችግር ሲሆን ዊል ፓወሩን አለመጠቀም ደግሞ ሌላኛው ችግር ነው። ፍሪደም እንዳለው አለማወቅ አንድ ችግር ነው። ነጻነት እንዳለው አለማወቅ ነጻነትን ብዙ ጊዜ ስናየው የሆነ ሚሰጥ ይመስለናል ከሌሎች ለኛ ሚሰጥ ይመስለናል ግን ውስጣችን ያለና እኛ ራሳችን አንስተን እንተቀመው ነገር ነው ንጻነት ማለት። የዚህ የንጻነት ትርጓሜያችን መዛባት ኦኬ ከዚህ ከንጻነት በኋላ ያለንን አቅምና ችሎታ ዊል ፓወር ደግሞ እንዳለንና መጠቀም እንደምንችል ማፋፋት ማጎልበት እንደምንችል አለመረዳት ለአፒታይቶቻችን ለተለያዩ ሙዶች ለተለያዩ ጊዜያዊ ስሜቶች ባሪያ መሆን ማስቀደም እንዲሁም ደግሞ በቃሄ ስኬትን አለማጣጣም ብለናል ከዚህ በፊት እና ለሆነ ነገር ምን መሳሳበት ሁኔታ አለመኖርና እነዚህ ነገሮች እንቅፋት የሚሆኑ መስለኛል። ምናልባት የሚጨምሩ ነገር ካለ አላ በነገራችን ላይ ብዙ ጊዜ እናሳል አንደኛ በተለይ እንደ እስላም ስታስብ እንደ ሙስሊም ራሱን ለፈጣሪ ተገዥ እንዳደረገ ሂማኒቲ እንዳን ስብእና ስታስብ ዲስፕሊን እንዳን ሆነ ያደረገን በነገራችን ላይ ዲስፕሊንነትን ሳነሳም ቢሆን አንደኛ አስተዳደግ ቤተሰብ ሞዴል ሆኖ ባህል ያስተምራል። የትኛውም ባህል በነገራችን ላይ መልካም ስብእና ለማፈልክ ባህል የለም ምድር ላይ ማለት ቅድም ከፈጠረ አላህ ታላ ይዞ አይነ ስታውለት ማለትና የሰው ልጆች በየትኛውም የዓለም ጫፍ ነው ላይ ፖል ኖርዝ ፖል ኦር ሳውዝ ያለ አደጉ ያላደገ ማhall የትም ቦታ የሚኖር ህብረተሰብ እንትን አለው ምን መልካም ዜጋ የሚባል አይዲዮሎጂ አለው። ይሄ ባይነሪ ኦፖዚሽንስ ነው የሚሉት በቃ ይሄ ራይት የሚበረታታና የማይበረታታ ባህሪ ያለበት ማህበረሰብ ማለት ነው። ይሄ መልካም ዜጋነት ጥሩ ዜጋ መሆን ካልቸሩን ፕሮሞት የሚያደርግ የሚባል ዜጋ እንትና ይሄ ስብእና ሁሉም ጋር አለ ፐርቨዚቭ ኢሹ ነው ሁሉም ጋር አለ እንት ነውና እንደ ባህል የምትማረው አንዳለ። ሁለተኛ ነገር ደግሞ የእንትን ጉዳይ ነው ብዙ ጊዜ የአቅል ጉዳይ ቅድም ያነሳዋለ ይሄ ሰው ለኢሞሽኑ ተገዢ ይሆናል ጊዜያዊ ስሜቱ ላይ ተማሪ ፈተና እንዳለበት ያቅል አንዱ ጓደኛው ፎርሰም ነው ይዘን አርሰናል እና ማንቸስተር ኳስ ስላለ ብሎ የሚወስደው ቆመ ሰርግ አለ ግብዣ አለ ጓደኛዬ ጋር እንዴት ሲለው አሜን ይዝልሽ ሐደፋ ሹፍተም ሐደፉ ጎሉ ምንድነው ሚተርም ኤግዛሚኔሽኑን ማለት ነው ውጤት ማምጣት ነገር ግን እቺ ነገር አፒል ታደርጋለች ስሜቱን ትጎትተዋለች ገብቷል መዝናናት ዘይሮ ትንሽ ወክ ማድረግ የሆነን ፊልም ማየት የሆነ ግልጽ ነው። ስለዚህ አይምሮውን ያስተነትንና ብቃት ያለው ቅድም እንዳልነው ይሄ ዊል ፓወሩን የሚጠቀም አቅም አለኝ ትልቅ ቪዥን አለኝ ብሎ የሚያስብ ሰው እርምጃ ይወስዳል። ይሄ ጊዜው ነው መቼም ደርስበታለሁ እና አንዳንዴ ምን አስባለሁ መሰለህ ዩኒቨርሲቲ ተማሪ አስበው አንድ ዩኒቨርሲቲ ተማሪ 3 ከ3 እስከ 5 አመት ቢያለው ሬንጅ ምናልባት 6 አመት ድረስ ብናስበው በዛ ሬንጅ ውስጥ ታግሶ ትምህርቱን ፕሮዳክቲቭሊ መከታተል አቅቶት ሱሰኛ የሚሆን ተማሪ ያጋጥማል። ኤክስትራ ካሪኩላር ማለት ይሄ በተለይ ከ ቦይፍሬንድ ጋርልፍሬንድ ከተባሉ ሾች ጋር መስጠም ሱሰኛ መሆን ዝም ብሎ ነው አንዴ ለው ይሞሩዱን ያላቸው ሾች በማይረማ ነገር ጊዜውን ማሳለፍ ፊልም ማየት እግር ኳስ አሜን እንደ እግር ኳስ ምናምን ስል አናብዛው ማለት ይሄ ነው እንጂ ይሄ ስፖርት አይበረታታ ማለት አይደለም ስለላችን ትልቅ ባል የሚሰጥ ብዙ ሾችን ሂስቶሪካሊ ብዙ ነገር ማጣት እንችላለንና ሙልተዚም መሆን በሁሉም ላይ ባላንስም ለሁሉም የሚገባው ነገር እናደርግና 3 5 አመት መታቀሳቀቶት በማይረባው ጥቅም የሚመረክ ተማሪ አንደኛ አመት ፍርስት ሚስተር የሚባሩ ተማሪዎች እናቀለ ነው ፈርለ በቃ ባልሆነ ነገር ውስጥ እንትን ገብተው አለማቸውን ረስተው ባልሆነ ተግባር ላይ ወልቀው ከትምህርት ቤት የሚማሩበት አግባብ ታያለህና ይሄ ሄናለውና እዚጋ አው የሚታየ ነገር ምንድነው ቀደም አንስተናል አንዱ ትልቁ ችግር ህመምን
لمواد فقادني على مهنا الفكر نو انديت نو هي هممن قدم بالفون بروجراموچ انسانا شي مثلين سميتنا استحسبه باند منجل لي تالفسسو عند نجر ازيغا مدنو ان قدم اندوم سلا ترغواميو سانسا ان تزيالي نجر نبر مندنو موتيفيشن منساسات براسو استحسبه تككلنيا نو بلو ባጸደቀው ነገር ላይ ሞቲቬት መሆን ራሱ ሰልፍ ዲሲፕሊን ነው እና ይሄ ነገር እስኪመጣ ድረስ በስሜትህና ባስተሳሰብህ መካከል ልዩነት ተፈጥሮ ፍትጊያ ሲኖር ህመም አለው ይኖራል እና ህመም አለውና ያንን ህመም መቋቋም መቻል አለበት ያንን ህመም ካልተቋቋም ሰብር የሚባለው ይሄ ነው ያንን ትዕግስት አዳብረህ ሰብር ከሌለ ልታልፈው አትችልም አንድ ሁሉ ጊዜ የሚታየኝ አንድ ነገር አለ ሰዎች ከሆነ ተግባር positive بميمثل ملكام بميمثل ملكو بسنف الناس يعملتو تعالى لمثالي جيبيا كبابي تزمي لي نجر على لنا كسامنت بوالا اكزام على لباتشو لدوش كسامنت بوالا ماتنات على لباتشو ماتنات اندال لباتشو تككلنيا سميتاتشو استاسواتشو مي نجراتشو تككلنيا يهونا نجرنو هاتنتو سكيتا مامخو لماتنات سميتاتشو دمو تكاراني هونوال ሄዳችሁ ላይብራሪ ቁጭ ብላችሁ መጽሐፍ አጥታችሁ በትዕግስት እያንዳንዱን እየገባችሁ እያሰባችሁ አናላይዝ ያረጋችሁ ያልገባችሁን እየጠየቃችሁ በሆነ ጎዳና ላይ ማጥናት ግን ስሜታቸው ግን ተቃርኖ አምጥቷል መተኛት ካፌ አካባቢ ሄዶ ቁጭ ብሎ መዝናናት የሆኑ ሙቪዎች ዶክመንተሪዎች እንደዚህ ነገሮችን ማየት ምናምን የሚባል ነገር ፈልጓል ስሜታቸው በዚህ ወቅት ምን ያድርጋሉ መልካም በሚመስል መልክ በሌላ ነገር ካንድ ስራ ያመልጣሉ ምሳሌ ላንሳለሁ የቅርአት ፕሮግራም ይኖራል የቅርአት ፕሮግራም ይኖራል መስጂድ ውጭ ይሄ ራቅ ያለ ቦታ ላይ ሄዶ ሰግዶ አየር ወስዶ መመለስ ይኖራል ላይብረሪ ቁጭ ብሎ ማጥናት ላይ ያለውን ህመም ፔን ህመሙን መቋቋም ሲያቅታቸው ምን ይላሉ ሄጂ ቅርአት ልከታተል ምን ሄጂ ዳንትን መስጂድ ሄጂ ሰግጄ ልምጣ ይሄ ነገር በራሱ በጣም መልካም ነገር ነው ግዴታና የሚበረታታ ነገር ነው ግን ወቅቱ የፈለገው የሆነ ነገር አለ ዋቂያ አንዱ የእስልምና ነገር ኤግዛክትሊ ከመፈጸም ላይ ይሄ መቋቋምና ስሜቱን ማዋጥ ሲሳናቸው ሌላ መልካም በሚመስሉ ተግባራቶች መሸወድ ራሳቸውን ነው የሚያታልፈው መሸወድ ነው ማለት ይሄን ነገር መሸወድ አለ እና ብዙ ሰዎች ከውጪ ሆነ ወደ ውስጥ ሲመለከቱት እነዚህ ሰዎች አሁንም እየሰሩ ያሉት ተግባር ጥሩ ተግባር ነው ልክ ነው ስለዚህ ምንም ተቃውሞ ላይስተነዘርባቸው ይችላል እነሱ ግን ውስጣቸው የሚሰማቸው ስሜት አለ ራሳቸውንም በዚህ ሁኔታ ላይ ለማሳመን ይጥራሉ እኔ ይሄንን መልካም ስራ እየሰራው ነው ግዜና አላባከንኩ ስለዚህ ወደዚህ ግን በሰዓቱ ግን መተግበር የነበረባቸው ተግባር ያኛውን ተግባር ነው ወቅቱ ይፈልጋል ግዜው ደርሷል መተግበር አለበት ህመም አለው ስለዚህ ከአንድ መልካም ተግባር ወደ ሌላ መልካም ተግባር ራሳችንን እንትን ይያል እየሸወድን ነው የሚባለው ከአንድ መልካም ተግባር ወደ ሌላ መልካም ተግባር ግን ምንን ከረጃቶ ድፍረት ወንያቶ ያንን ህመም ካለመቋቋም ማለት ነው እንዴ ያረገን ምን ሸውዳቸው ነገሮች አሉ ይኖራሉ እነኚህ ነገሮች ትኩረት ሊደረግ ይችላል የሚገርም ግን ይመለክ አሁን ባልከው አሁን ያመጣው ሲናሪዮ ውስጥ በገብታ ግን ስለግብ ያወራ ነበር የተወሰነ ዩኒቨርሲቲ ተማሪዎች አቋያላ ይሄ self fulfilling prophecy ይሉታል ይሄ እንት ነው ሀስጥን ሐሳብ ነውና እንደዚህ አይነት መጥፎ ድርጊት ላይ ሆነው ለነሱ ጥሩ መስሎች ተማቸው በቃ አንድ ስታቸዋል እና ይሄ self fulfilling prophecy ማለት አብሶሉት መጥፎ አይደለም ተግባሩ መልካም ተግባር ነው yes yes ግን የሙስሊም የሚሆን ጉዳይ yes በነገራችን ላይ መጥፎ የሚሆንባቸው ኮንዲሽኖች አሉ ግን እኛ ስለንተን ያወራን ነው አቅል የሚፈልገው እንደሰው የሚያስፈልገው ነገር ማግኘትና አቅል ጊዜው የሚጠይቀው ነገር ሁለቱን ማገናኘትና አብሮ መሄድ ያነሳ ነው but at the same time ግን የንትን ቻሌንጅ አለ ይሄ self fulfilling prophecy አልኩ ይሄ ተግባር ለወቅቱ የማያስፈልግ ተግባር ነው እና ይሄንን ተግባር ማ ኮንፈርም ያደርግልሃል ያብራታታል አብራቻቸው መትወላቸው ጓደኞቼ peer pressure እንዳንተ 24 ሰዓት ቃት የሚቀር 24 ሰዓት አርሰናል ማንቸስተር ብሎ የሚያወራ 24 ሰዓት ለፊልም አክተሮች በአለም ላይ ስለሆነ ሞዴሎች ማውራት የሚፈልግ ሰው 24 ሰዓት በቃ ይሄ ማረባ ይሆነ ኢሹ ጓደኛ ይመራው ሰው ማለት ይመራውና ብዙ ጊዜ እንደዚህ አይነት ልጆች ጓደኞቻቸው እንደዚህ ናቸውና በመጥፎም ይመራ
የሆነ ቦታ አለ እዛ ሄዶ እንትን የሚያደርግ እሱ አፕሪሼት ያደርጋል ከሱ ጋር ነው የምትሮ ይሄ እኮ ጥሩ ነው ባክ ይሄ ምንድነው ፈተና ምናምን ይጠናል ባክ ምናምን ብሎ የሚከድበት አግባብ አለና ምናልባት ቢኒሜሊክ ሙዲ አልመጣም ሙዲ አልመጣም ወይ እንትን ካላደረኩኝ ይሄ ሴፍቲ ቫልቭ ካላስተነፈስኩኝ አይነት ነገር አለና ይሄ ሲሪየስ ፕሮብለም ከእንትን ጋር ታይዞ ናልባት ቻለንጆችን እያነሳን ያለነው እና ቻለንጆችን እያለቁ ናቸው። ኦኬ አንድ ሹ ላንሳና ምናልባት አንድ ሹ ምላነሳ ብዬ ነው ከዚህ ጋር ዲሲፕሊን እንዳልሆን ወይንም ከዚህ ቤት ያነሳናቸው በቃ በነገሮች ላይ ቆራጥ መሆን ተነሳሽ ያለ መሆን ፐርፌክት ይቃና ለመኖር በነገሮች ላይ ከሚያድርጉን ምክንያት አንደኛው ብዙ ጊዜ ነው የሚገርመኝ እስልምናን እንደ ሮቦት ነው የምንኖረው ወይንም ይሄ ሪቹዋሊስቲክ የሆነ እስልምና አኗኗር አለ በቃ ቤት ትገባለህ መስጂድ ትገባለህ ዝም ብለህ 17 ጊዜ ቁጭ ብድግ ትላለህ የሚነበቡ አንቀጾች አሉ ያስተነተን ከህይወት ጋር ኢንተግሬት ሳይሆን ዝም ብለህ ማነበብ አለ አይደል አነበብ ቁጭ ብድግ ብለህ መውጣት አንዱ መገለጫው እኔ የሚታየኝ ምን አለ ለምሳሌ አሁን ይሄ ሞባይል ጉዳይ ይመስላል መስጂድ ውስጥ ይመጣል ይገርም አንተ ምንድነው ያለው ቀባ በህል ሙእሚኑን ላይ الذين هم في صلاتهم خاشعون قال له بيت الله على المسجد ما رتلك بطاله አስተጋጆቹ ምን እናገሩ ታረለም ኢማሞቹ ምን እናገራሉ ጽሙን አሳድጎ ሱሉን እንትን ብሎ ምናምን ግን ስልኩ የጫው በመሃል ላይ አጠቃላይ ኮምፕሊት ያለውን ስቴት ኦፍ አፌር ወዲያ ነገር ነው የሚወስድብ ይሄ ሁሉ የዲሲፕሊን ችግር ነው ያለው ችግር የሚሆነው ምክንያት ኢቭን እስልምናችን እንደ ሮቦት መረዳት በቃ እስልምና ማለት የሆነ ቦታ ስትገባ የሆነ ቦታ ሄደ መሳለም የሆነ ቦታ ገብተህ ሞባይሉ ለምሳሌ ሲገባ ዛሬ ቢያጠፋ ነገም ቢያጠፋ ከነገ ወዲያም ቢያጠፋ ዲሲፕሊን ይሆናል ሳምንቱ ሙሉ ቢያጠፋ ዊል ፓወሩን እየተጠቀመ ነው ይሰራል ዊል ፓወሩ ይፋፋል ይጎለብታል ሞባይል መስጂድ ሁሌ መስጂድ ሲገባ ሞባይሉ ማጥፋት የሱ አንድ አካል ይሆናል ስብእና ይዋሃዳል አውቶማቲካሊ የሚፈጽመው ተግባር እንጂ ተነግሮ ታስቦበት የሚሰራው ተግባርም አይሆንም ማለት በጣም ይገርመኝ እኮ ነው ሁሉ ነገር በዙሪያችን ያለው ነገር በሙሉ ያያየናቸው ያለናቸው ነገሮች ከሰልፍ ዲሲፕሊን ራስን ከመግራት ጋር እሱን ከማጣት የሚመነጩ ችግሮች እንደሆኑ እየታየን ያለ ነው ውድ ተመልካቾቻችን እስካሁን እንግዲህ ሰልፍ ዲሲፕሊን ራስን መግራት ራስን ማረቅ የሚባሉ ነገር ትርጓሚ ምንድነው መገለጫዎቹ ምንድናቸው እንዲሁም ደግሞ ይሄንን ባህሪ እንዳይኖረን እንቅፋት የሆኑ ቻሌንጆች ምን ናቸው የሚሉ ነገሮችን በስፋት ያየናቸው ይመስላል በሚቀጥለው ሳምንት መፍትሄዎቹ ምንድናቸው ይሄንን ራስን መግራት ሰልፍ ዲሲፕሊን የኛ ባህሪ እንዲሆን አንድ ነገር አስበንበት ተነግሮን ተጨቅጭቀን ሳይሆን አውቶማቲካሊ በቃ እኛ ምንሰጠው ምላሽ ትክክለኛ እንዲሆን ወይም ሰልፍ ዲሲፕሊን እንዲኖረን የሚያደርጉን ነገሮችን ለማግኘት ምን አይነት መንገዶችን መጓዝ አለብን ምን አይነት መፍትሄዎች አሉ የሚሉ ነገሮችን በሚቀጥለው ሳምንት እናመላክታለን እናንተንም አስተያየት እንዲሁ በስክሪኑ ላይ በሚታየው ኢሜል አድሬስ አስተያየታችሁን በጣም ፈልጋለን አስተያየቶቻችሁ ፕሮግራማችን ላይ ለሚኖሩ መሻሻሎች ራሳቸው አውንታዊ መልካም አስተዋጽኦ ስላላቸው በርቱ አስተያየቶቻችሁን ለግሱን በሚቀጥለው ሳምንት ከመፍትሄዎቻችሁ ጋር እስክንገናኝ ድረስ السلام عليكم ورحمة الله وبركاته ودع عنك ما قد فات في زمن الصبا واذكر ذنوبك وابكها يا مذنب دع عنك ما قد فات في زمن الصبا واذكر ذنوبك وابكها يا مذنب لم ينسه الملكان حين نسيته بل أثبتاه وأنت لاهن تلعب لم ينسه الملكان